Sudan be Mirabawi Darfur akababi betefetz amawch of Chafa yetekesse sunna be tababarut mengistat maakabetet alabachon and tawak iye milisha meri beikertale gegej. Ye janjawid hail meri yohonut Musa Hilali kertayta derregellacho balafot ekamtuarlay be Sudanish gugir mengistina be Darfur amaz yambudnoch makakkel yetferramon ye salam simminet tekettilono tabluan. Hilal ke kadmo president Omar al-Bashir gar qirbet yenberacho bihonim gininetacho indetekwarete be 2017 neber be kutetir ser yewalut. በዳርፉር ለአመታት በዘለቀው ግጭት 300,000 ያህል ሰዎች ሲገደሉ 2.5 ሚሊዮን ሰዎች ደግሞ ከመኖሪያቸው ተፈናቅለዋል የዜናው ምንጭ ቢቢሲ ነው። በማይናማር በቀጠለው ግጭት 12 ሰዎች መሞታቸው ሲገለጽ ተመድ በሀገሪቱ በሰባዊነት ላይ የሚፈጸመው ጥቃት ማየሉን አስታውቋል። በሰላማዊ መንገድ ተቃውሟቸውን ያሰሙ ያሉ ዜጎች በከፍተኛ ደረጃ የጥቃት ሰለባ የሆኑ እንደሆነም ነው የተገለጸው። ፖሊስ ባልተጠቁ ሰልፈኞች ላይ በተደጋጋሚ የተኮሰ ስለመሆኑ መረጃዎች ጠቁመዋል። በማይናማር ከየካቲት አንዱ መፈንቅለ መንግስት በኋላ በተቀሰቀሰው ግጭት እስካሁን በርካቶች ለህልፈት ተዳርገዋል። በሌላ በኩል የሀገሪቱ ጦር ኃይል አመራሮች ከስልጣን የተወገዱት ፕሬዚዳንት ሳንሱኪ በህገወጥ መንገድ 600,000 ዶላር ተቀብለዋል ሲሉ መወንጀላቸው ተሰምቷል። ሳንሱኪ ላለፉት 5 ሳምንታት በወታደራዊ ኃይሉ ቁጥጥር ስር ቢሆኑም ያሉበት ስፍራ ግን እስካሁን ድረስ አልታወቀም። አልጀዚራ ላይ ዘገበው። የአሜሪካው ፕሬዝዳንት ጆ ባይደን አሜሪካ እንደ አውሮፓና ቆጣጣር ሐምሌ 4 ቀን 2021 ከኮሮና ቫይረስ ወረርሽኝ ነጻ የምትሆንበት ቀን እንደሚሆን ገለጹ። ፕሬዝዳንቱ አሜሪካውያን ክትባቱን ከወሰዱ አሜሪካ ሐምሌ 4 ቀን ከኮቪድ-19 ነጻነቷን መጎናጸፍ እንደምትችል ተስፋ አለኝ ብለዋል። ባይደን በፕሬዝዳንታዊ የመጀመሪያ ንግግራቸው ሁሉም ጎልማሶች እስከ ግንቦት 1 ድረስ እንዲከተቡ ለሁሉም ግዛቶች ትዕዛዝ ማስተላለፋቸውን አመልክተዋል። ያሁን ሩምጃ ሰዎችን በእድሜ ወይም በጤና ሁኔታቸው ቅድሚያ የሚሰጥ እንደሆነም ተገልጿል። ኮቪድ-19 በዓለም አቀፍ ደረጃ ወረርሽኝ ተብሎ ከታወጀ አንድ አመት የሞላው ሲሆን በዚህ ጊዜ ውስጥ ግማሽ ሚሊዮን አሜሪካውያን መሞታቸው ተመላክቷል። ይህም በአንደኛውና በሁለተኛው ዓለም ጦርነት እንዲሁም በቬትናም ጦርነት ከሞቱት ሰዎች ቁጥር የበለጠ ነውም ተብሏል። ፕሬዚዳንት ጆ ባይደን ክትባቱን ማዳረስን ጨምሮ የጥንቃቄ እርምጃዎችን ከወሰድን ሐምሌ 4 አሜሪካ የነጻነት ቀኗን ብቻ ሳይሆን ከቫይረሱ ነጻ የምትወጣበትን ቀን ጭምር ታከብራለች ብለዋል። ተመልካቾች ለለቱ ያሰናዳናቸው የዜና ፕራይም መረጃዎቻችን እስካሁን የተከታተላችኋቸውን ይመስሉ ነበር። ስለተከታተላችሁና መሰግናለን። ከቀሪ የፕራይም ዝግጅቶች ጋር ጥሩ ጊዜ